ጠናስትልኝ ውድ ተመልካቾቻችን ይህ የውብ ምጣድ ማስታወቂያ ነው። የመጀመሪያው ዲጂታል ምጣድ ዙሪያ ገቦን 85 ኢንች በእኩልነት ያግለዋል። ውብ ምጣድ በተለያየ ሶስት አይነት ቀለማት ቀርቦላችኋል። ቀይ፣ ጥቁርና ሰማያዊ ሆኖ በቤቶ ቀለም ጋር እንዲዋሃድ ሆኖ እንደ ምርጫው ቀርቦለዎታል። ውብ ነው ውብ ምጣድ። ወምጣድ የሚገለገሉበት ዋነኛ የእንጀራ ወምጣድ ነው። የሚመገቡት እንጀራ በአይኖ አይተው ተጋግሮ ሲመገቡት ውብ ነው። በወምጣድ በተለይ ዲጂታል ነው። ወምጣድ የሙቀት ግለት መጠኑን በዲጂታል ቴክኖሎጂ ያዋቀረ በመሆኑ ወምጣድ ውብ እንጀራ አሳምሮ ያወጣለዎታል። ውብ ነው ውብ እንጀራ። ውብ እንጀራ ውብ ምጣድ። እንጀራው ውብ ሆኖ በውብ ምጣድ ይቀርብልዎታል።